ሰላም ጤና ይስጥልኝ። ዛሬ የምንማረው ስለ ኮንዲሽንስ ኤንድ ሉፕስ ይሆናል። ባለፈው ክላስ የዛሬው ክላስ አምስተኛ ክላሳችን ነው። ምናልባት ለዛሬው ክላስ አዲስ የሆናችሁ ካላችሁ ከ1 እስከ 4 ያሉትን ክላሶች ቪዲዮዎች ሪከርድ የተደረጉትን ዩቲዩብ ላይ ማየት ትችላላችሁ እና መከታተል ትችላላችሁ። ጥያቄም ካላችሁ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ። የዛሬው ከፋንክሽን ቀጥሎ የምንማረው ኮንዲሽንስ ኤንድ ሉፕስ ነው። ስለዚህ ፋንክሽን ፕሉራላይዝ ማድረግ ከቻልን ኮዳችንን አሁን ደግሞ የተለያዩ ብራንቺንግ ተጠቅመን ሉፖችን አይትሬት እያደረግን ፕሮግራሞችን መጻፍና ኦርጋናይዝ ማድረግ ፕሮብሌሞችን ሶልቭ ማድረግ እንችላለን። አትሊስት እስከ ኮንዲሽንስ ኤንድ ሉፕስ ድረስ ከተማራችሁ በትክክል የሆነ ፕሮብሌም ሶልቭ ማድረግ የሚያስችል ደረጃ ላይ ደርሳችኋል ማለት ነው። ሶ ይሄን ክላስ ፎከስ የምናደርገው ኮንዲሽንስ ኢን ፓይተን ነው። የመጀመሪያው ኮንዲሽንስ ምንድን ናቸው? ኖርማሊ ብራንቺንግ ነው የምንላቸው። ምክንያቱም ኮንዲሽናል ኦፕሬተሮች አይተናል በባለፈው ክላሳችን። ኮንዲሽናል ኦፕሬተርስ የሚባሉትን አይተናል እና እነዚህ ኮንዲሽናል ኦፕሬተርስ አንዱን ካንዱ ኮንዲሽን ለመስራት ነው። ኢዘር ትሩ ኦር ፎልስ የሚል አውትፑት ለማውጣት ነው። እንደገና ደግሞ ሎጂካል ኦፕሬተርስ፣ ኮምፓሪዝን ኦፕሬተርስ የሚባሉ አይተናል። ስለዚህ አሁን ደግሞ ብራንቺንግ የሚባል አለ። ይሄ አንዱ የኮንዲሽናል ኦፕሬተር ኢዘር ትሩ ኦር ፎልስ ነው አውትፑቱ። ኢቫሉዌት የሚያደርገው ኮንዲሽን ነው። ያ ኮንዲሽን ትሩ ከሆነ አውትፑቱ ትሩ የሆነው አውትፑት ስቴትመንቱ ይወጣል። ስለዚህ ብራንቺንግ የሚባል አለ። ብራንቺንግ ማለት ከኮንዲሽናል ኦፕሬተር ኢቫሉዌት የሚያደርግልን ያንን ኮንዲሽኑን ብራንች የሚያደርግልን ነው። ኢቫሉዌት የሚያደርገውም ኢዘር ትሩ ኦር ፎልስ ስቴትመንቶችን ነው። አውትፑቱ የሚሆነው ትሩ ከሆነ የትሩ ብሎክ ኦፍ ኮዱ፣ ፎልስ ከሆነ ደግሞ የፎልስ ስቴትመንቱ ያደርጋል። ሃው ካን ዊ ኮንስትራክት such kind of branching ወይም conditional statement እንዴት ነው ኮንስትራክት የምናደርገው የሚለው እናያለን። So branching allows us to run different statements for different inputs. ስለዚህ ይሄ branching ወይም conditional statement የተለያዩ ስቴትመንቶችን ለተለያየ ኢንፑት ረን እንድናደርግ ያስችለናል። It also helps us to think of an if statement. If statement, conditional if statement. If ከሆነ ይሄ ከሆነ እንደዚህ አውጣልኝ ወይም እንደዚህ ፕሪንት አድርግልኝ እንደማለት ነው conditional statement. as a locked room ለምሳሌ አንድ ሩሙ ሎክድ ከሆነ ወይም ከተቆለፈ መግባት አንችልም ማለት ነው። If the statement is true, which means that room is locked, so we cannot enter into the room. If the statement is true, we can enter the room and your program will run some predefined task. But if the statement is false, the program will ignore the task, so we cannot enter into the room. እንደዛ አይነት ማለት ነው። ሩሙ ተቆለፈ አንገባም፣ ከተከፈተ ደግሞ መግባት እንችላለን ማለት ነው። ያ ማለት እንደማለት ነው የምንለው። the general syntax or the rule እንዴት ነው? if ይኖረናል። if የምትባል ኪወርድ አለችን። then condition ይኖረናል።
ኮንዲሽናል ኦፕሬተር አይተናል በባለፈው። እዚህ ጋር ያለው ኮንዲሽን ኢቫሉዌት የሚያደርግልን ትሩ ነው ወይስ ፎልስ የሚለውን ነው። እዚህ ያለው ኮንዲሽን ትሩ ከሆነ ከስሩ ያለው አውትፑት ኢደንቲቲ የሆነው አውትፑት ወይም ስቴትመንት ሪተርን ይሆንልናል ማለት ነው። ልክ በሩ ተቆልፏል ካለን መግባት አንችልም ማለት ነው። ስለዚህ መግባታችንን የሚል ስቴትመንት ያወጣልናል። በሩ ነው አንድ ነው ካለን ደግሞ ወይንም ይሄኛው ፎልስ ከሆነ የዚህኛው ኤልስ ፓርት ኤልስ ራሷ ኪወርድ ናት ትወጣለች ማለት ነው። ሌላው ልክ ፋንክሽን ዲፋይን ስናደርግ እንዳየነው ሁሉ ኮንዲሽናል ላይም እዚህ ጋር ኮለን ያስፈልገናል። ኮለን ያስፈልገዛ ዊዛውት ኮለን ይሄ ኮንዲሽናል ስቴትመንት መሆኑን ኢንተርፕሪተራችን አንደርስታንድ ያደርገውም ኤረር ነው የሚሆነው። ሶ ይሄ ጀነራል ሲንታክስ ነው ኤልስ ስቴትመንት ለመጻፍ ወይም ብራንቺንግ ስቴትመንቶችን ለመጻፍ የሚያገለግለን። ሶ ዊ ማት want a game to print a message high score። ለምሳሌ ጌም ትጫወቱ ጌም የሚያደርገው ሃይ ስኮር የሚል ነው። but only if the player score is higher than the previous higher score። የፕሪቪየስ ልክ ለምሳሌ ካንዲ ክራሽም ሊሆን ይችላል whatever ጌም ስትጫወቱ ስኮሩን የሚያስቀምጠው አሁን ስኮር ያደረጋችሁት ከቀድሞው ስኮራችሁ ከፍተኛ ከሆነ ያንኛው አሁን ከረንትሊ የተጫወታችሁት ስኮር ሃይ ስኮር ነው ብሎ ፕሪንት ያደርጋል። ካልሆነ ደግሞ the higher score is the previous score ነው ማለት ነው፣ ፎልስ ነው ማለት ነው የኮንዲሽኑ። ስለዚህ እንደዛ አይነት ጌም አይነት ነው ይሄ ኮንዲሽናል ስቴትመንት የሚባለው። we can write this as a formal logical statement። ይሄንን ሎጂካል ስቴትመንት መጻፍ እንችላለን። if the player's score is higher than the previous high score ያው ስቴፕ ይኖረዋል። ጌም ስትጫወቱ ሌቭል 1 ሌቭል 2 ሌቭል 3 ይኖረዋል። if level 2 is the score of level 2 is higher than the level 1 ስለዚህ the current score ወይም level 2 higher ነው ማለት ነው፣ higher score ነው ብሎ ያደርጋል። ያ ኮንዲሽን ትሩ ነው ማለት ነው። otherwise it returns lower score current score is lower score ብሎ ፕሪንት ያደርግልናል። so else print low score or the previous score is high ነው ማለት ነው። ይሄ ጌም ነው if ስቴትመንት ወይም ሎጂካል ስቴትመንትን መጻፍ የምንችልበት ወይ። so the general syntax for expressing this logic in Python is very similar. so we can do if statement. so let's define a function that accepts the player score. አሁን ትናንትና በባለፈው አራተኛው ክላስ ፋንክሽን እንዴት ዲፋይን እንደሚደረግ አይተናል። so እዚህ ጋር ፋንክሽን ግዴታ ነው እናደርጋለን ማለት ነው። ከዛ በስሩ ውስጥ ኮንዲሽናል ስቴትመንቶችን እንጽፋለን። ይሄ ፋንክሽን ጠቀሜታው ምንድነው? ስኮሮችን አክሴፕት እንዲያደርግልን ዩዘር ኢንፑትን አክሴፕት እንዲያደርግልን ነው። ዩዘር ኢንፑቱ ፕላየር ስኮር ነው፣ ዘን ሃየር ስኮር ነው። እነዚህን አክሴፕት ያደርጋል። ዘን ፋንክሽኑ ምንድነው ስራው? የፋንክሽኑ ጀነራል ፐርፖዙ ወይም ፋንክሽኑ ምንድነው የሚያደርገው? either the player score is higher or not የሚለውን ኮምፓሪዝን ይሰራልናል ማለት ነው። that is the comparison. then it will return the statement based on the output of the conditional statements. finally it will return the new high score whichever one that is. this is the function the test high score. this function will test the score is high or not based on the input of the player score. ስለዚህ ይሄ ፋንክሽን ሁለት ፓራሜትሮችን አክሴፕት ያደርጋል። ምንና ምን? player score and high score. high score ማለት የፕሪቪየሱን ይዞ መጥቶ ማለት ነው። player score ደግሞ ከረንትሊ እየተጫወተ ያለው አሁን ሌቭል 1 መጀመሪያ ጀምሮ ሌቭል 1 የምትጫወቱት ስኮር አለ። እሱን ስቶር ያደርጋል የሆነ ቫሪያብል ላይ። ያ ማለት የመጀመሪያው ጨዋታችሁ ሃይ ስኮር ነው፣ ከሱ በፊት ሌላ ጨዋታ ስለማይኖር ማለት ነው። ያን ስቶር ያደርግና ስኮር ላይ ከዛ ሁለተኛው ሌቭል ላይ አልፋችሁ ስትጫወቱ ያ ፕላየር ስኮር ይሆናል ማለት ነው። ሶ ያንን ፕላየር ስኮር ይወስድና ጌሙን ልክ ከጨረሳችሁ በኋላ ኮምፔር ያደርጋል ከምኑ ጋር? ከፕሪቪየስ ሃይ ስኮር ጋር ኮምፔር አድርጎ if the current or the prior score is greater than the high score, the previous high score, then it returns the player score is high score. then it assign
the player score into the high score ስለዚህ currently ያ player score high score ነው ማለት ነው ብሎ አሳይን አድርጎ ያስቀምጥልናል then ጌሙ ቀጣይነት ካለው እንደዚሁ ይቀጥላል ማለት ነው ሌቭል 3 4 እያለ ይቀጥላል ስለዚህ ይሄ ኮንዲሽናል ስቴትመንት if እንላለን if player score is greater than this is the comparison statement ኮምፔርልናል ምንድነው ኮምፔር የሚያደርገው ሁለት ቫልዩዎችን ኮምፔር ያደርጋል ይበልጣል ያንሳል እኩል ይሆናል not equal to የሚለውን ኮምፓሪዝን ኦፕሬተር ይሰራልናል ማለት ነው ስለዚህ ይሄ ምን ይባላል ኮንዲሽን ይባላል this condition evaluates either true or false true ወይም false የሚል አውትፑት ነው የሚያወጣልን ሁለት ብቻ ነው አውትፑት የሚኖረው ኮምፓሪዝን ኦፕሬተር ላይ ሁለት አውትፑት ነው የሚኖራል either true or false ነው either 1 or 0 ማለት ነው ስለዚህ based on this condition the next statement will be printed out ስለዚህ ይሄ ስቴትመንት ይወስናል ይሄ ስቴትመንት true ከሆነ if the player score is greater than the high score the previous high score ስለዚህ የፕላየር ስኮሩ ከረንት ጫወታው ሃይ ነው ማለት ነው ፕሪንት ይሆንልና ሃይ ስኮር then ያም ፕላየር ስኮሩ አሳይን አድርጎ ያስቀምጣል ምክንያቱም የፕሪቪየሱ ሃይ ስኮር ተቀየረ የከረንትሊ የተጫወታችሁት ፕላየር ስኮሩ ከፍተኛ ስለሚሆን ያንን ስቶር ያደርጋል ማለት ነው የፕሪቪየሱን ሪሴት ያደርጋል ካልሆነስ ይሄ ኮንዲሽን ፎልስ ከሆነስ ኤልስ የሚባል ፓርት አለ ይሄ ካልሆነ ይሄኛው ይሆናል ማለት ነው ስለዚህ ሎ ስኮር ነው የፕላየር ስኮሩ ሎ ነው ስለዚህ የሃይ ስኮር የሚሆነው የፕሪቪየሱ ስኮር ነው ማለት ነው then finally return the high score high score return ያደርግልናል high scoreን return ያደርግልናል so ይሄንን ቴስት ለማድረግ ያው ፋንክሽን ኮል ላይ በባለፈው ክላሳችን አይተናል ፋንክሽን ኮል እናደርጋለን የቱን ፋንክሽን ቴስት ሃይ ስኮር የሚል ቴስት ሃይ ስኮርን ኮል ስናደርግ አርጊመንቶችን ፓስ እናደርጋለን ለፕላየር ስኮር እና ሃይ ስኮር ለምሳሌ ፕላየር ስኮሩ 83 ነው ሃየር ስኮሩ የፕሪቪየሱ የበፊቱ ከፍተኛ ስኮሩ 98 ነው ስለዚህ ይሄ ኮንዲሽን ምንድነው ማለት ነው ፎልስ ነው ማለት ነው ሎው ስኮር ብሎ ሪተርን ያደርግልናል let's try the high score is 98 still ከፍተኛ ስኮሩ የበፊቱ ወይም ሌቭል የበፊቱ ሌቭል ላይ የተጫወታችሁት ስኮር ነው ማለት ነው ምክንያቱም this condition is false እንደገና ደግሞ ይሄንኑ ቴስት ሪዩዝ እናድርገውና ይሄን ፋንክሽን ቴስት እናድርገው ቫልዩን እንቀያይረውና ሃይ ስኮሩ 95 ነው 93 ደግሞ የፕሪቪየስ ስኮር ነው እንበል ስለዚህ ይሄን ረን ብናደርገው the high score ኛው ኮንዲሽን true ይሆንልናል true ይሆናል then high score 95 ይሆናል print የሚሆንልን high ብሎ ነው ማለት ነው so this is the simple way to construct conditional statements conditional statementoችን ኮንስትራክት ለማድረግ የምንጠቀምበት አንዱ መንገድ ነው ስለዚህ አሁን እዚህ ጋር አንድ አፕሊኬሽን ሰራን ማለት ነው ምን አፕሊኬሽን ሃይ ስኮር ነው አይደለም የሚል ክላሲፋይ የሚያደርግልን ወይም አይደንቲፋይ የሚያደርግልን አፕሊኬሽን ሰራን ማለት ነው we constructed or developed a simple application that identify the player score is higher or not የሚል ሰራልን ማለት ነው ሶ እዚህ ጋር ምን ተጠቀምን ፋንክሽን ተጠቅመናል if conditional statement ወይም logical statement ተጠቅመናል ስለዚህ logical statement በዚህ መንገድ ነው የሚሰራው ማለት ነው ጥያቄ ይኖራል so far so good thank you so much let's go forward okay with if statements we use a similar syntax as we used for organizing functions like function defines እንዳደረግነው ሁሉ if statementንም ቅድም እንዳልኳችሁ ኮለን እንጠቀማለን ማለት በስሩ ብሎክ ኦፍ ስቴትመንት አለ you see እዚህ ጋር ኢንዴንቴሽን አለ ምክንያቱም ይሄ ስቴትመንት under this conditional statement ነው ከዚህ ከኮንዲሽኑ ውጪ ብናደርገው ለምሳሌ ኤረር ነው የሚፈጠረው because this is indentation expecting an indented block because this is a block this indicates that the block of the code there is a statement under this block of code
ስለዚህ ይሄ ኢደንትድ አጠቃላይ ደግሞ ይሄ በፋንክሽን ውስጥ ኢደንትድ መሆን አለበት። ይሄ በጣም ሞስት ኢምፖርታንት ነው። በደንብ ጥንቃቄ ማድረግ ያለባችሁ ነገር ነው። እዚህ ጋር ፋንክሽንም ይሁን ሌላ ሎጂክ ኮንዲሽናል ስቴትመንት ስንጽፍ ብሎክ ኦፍ ስቴትመንት አለ። ስለዚህ ኢንዴንቴሽን is very very important in Python. With function we had a def keyword statements ending with colon and an indented body. እዚህ ጋር indented body አለ። ይሄ አጠቃላይ ኮንዲሽናል ስቴትመንቱ የፋንክሽኑ indented body ነው። በሞ የኮንዲሽናል ስቴትመንቱ ይሄኛው indented body ነው። ስለዚህ ይሄኛው አውትፑት የሚወጣልን based on this condition ነው። based on this condition ነው። በምንም አይነት ይሄኛው ኮንዲሽን ትሩ ካልሆነ ይሄ አውትፑት ሊወጣልን አይችልም። የሚወጣልን ኤልስ ፓርቱ ነው። Then similarly for a conditional we have an if statement is ending with colon and an indented body like this, an indented body. ይሄኛው indented body አለን ማለት ነው። ስለዚህ ስቴትመንት አለን እዛ ኮንዲሽን ስር። Conditional statements are used to control program flow. ያው የፕሮግራማችንን ፍሎውን የሚቆጣጠርልን ነው ኮንዲሽናል ስቴትመንት የምንለው። We can visualize our test high score in a decision tree. Decision tree ላይ visualize ማድረግ እንችላለን። decision tree like chart ማለት ነው። በሱ ማሳየት እንችላለን። ኖርማሊ እዚህ ጋር አላመጣሁትም። So we can nest። ሌላው ደግሞ nested statement ይባላል። nest ማድረግ እንችላለን። በአንድ if statement ውስጥ ሌላ if statement መስራት ነው። conditional statement መስራት እንችላለን። ስለዚህ we can nest if statements to make more complicated trees. If we have more complicated algorithm, so we can use nested if statements. if statement መጠቀም እንችላለን። አሁን እዚህ ጋር nested if ሲሆን መጀመሪያ if አለን። ይሄ ፋንክሽን አለን። ኖርማሊ nested example that accepts x input accept ፋንክሽን አለ። እዚህ ፋንክሽን ስር if statement ይኖረናል። if x is less than 50 ከ50 ከነሰልን ወዴት ሄዳል? ወደ ቀጣዩ ስቴትመንት ሄዳል። በዚህ ብሎክ ኦፍ ኮድ ውስጥ ወይም ስቴትመንት ውስጥ ምን አለን? ሌላ if ስቴትመንት አለ። ምን ያደርጋል? if x ሞጁለስ 2 ሞጁለስ ማለት ሪማይንደር ማለት ነው። x የዚህ ሪማይንደሩ እኩል ይሆናል ከዜሮ ጋር እኩል ከሆነልን ምን ይሆናልናል? ሪተርን ብራንች ኤ ሪተርን ይሆንልናል። ኤልስ ካልሆነስ ብራንች ቢ ሪተርን ይሆናል። አሁን የዚች የኢፍ ብቻ ናት እዚህ ውስጥ ኢቫሉዌት የሚያደርገው። ይሄኛው የኤልስ ፓርቱም ሆነ የኢፍ ስቴትመንቱ ፓርት ሊወጣልን የሚችለው መጀመሪያ ይሄ ኮንዲሽን ትሩ ከሆነልን ነው። ይሄኛው ኮንዲሽን ፎልስ ከሆነ እዚህ ጋር መግባት አይችልም። ይሄን ትቶ ወደ ውጨኛው ኤልስ ፓርት ነው የሚሄደው። ምክንያቱም ይሄ this is outside the nested if statement. ስለዚህ ይሄኛው ፎልስ ከሆነ ሪተርን የሚሆንልን ብራንች ሲ ነው እንጂ እዚህኛው ኮንዲሽን ውስጥ አይገባም። because this is the indented body of the outer if statements. የዚህኛው if statement conditional statement ነው እንጂ so this going to be returned based on the result of or output of these conditional statements. X less than 50. If it is true, then it's going to be evaluated. The sub or nested if statement x modulus 2 is equal to 0 ከሆነልን return a, otherwise return branch b. ነገር ግን ይሄ ፎልስ ከሆነ ቀጥታ ወደዚህኛው ነው የሚሄደው። return branch c ይሆናል ማለት ነው። so let's try to see call እናድርገውና ፋንክሽኑን ለኤክስ ቫሉ አሳይን እናድርግለትና ፓስ እናድርግለትና አርጊውመንት ዘን እንየው። ለምሳሌ የመጀመሪያው 42 አድርገናል። 42 ከአምስት ያንሳል። ስለዚህ ትሩ ነው ሄዳል። እዚህ ጋር 42 ሞጁለስ 2 ለሁለት ብናካፍለው ቀሪ የለም፣ ቀሪው 0 ነው። ስለዚህ ትሩ ከሆነ
ሪተርን የሚሆንልን ብራንች ኤ ነው። እዚህ ጋር እንደምታዩት ብራንች ኤ ሪተርን ሆኗል ማለት ነው። ሁለተኛውን ሌላው በቃ አቆመ ማለት ነው። እዚህ ጋር ስቴትመንቱ አቆመ። በቃ ይሄኛው ሪተርን ሆነ፣ አንድ አውትፑት ነው ሪተርን የሚሆንልን፣ ሌላው ፎልስ ነው ማለት ነው። ሌላው ሁለተኛው ስቴትመንት ጋር ኮል ስናደርግ ፋንክሽን ጋር ኮል ስናደርግ 51 አስገባን ኢንፑት 51 ያንሳል ከ50 በጣም ፎልስ ነው። ፎልስ ስለሆነ ይሄኛውን ኢግኖር ያደርጋል። ፎልስ ወዴት ነው ጃምፕ የሚያደርገው? ወደ ኤልስ ፓርት። ኤልስ ፓርቱ ላይ ይሄድና ብራንች ሲ የሚለውን ሪተርን ያደርግልናል። ዳት ኢዝ ብራንች ሲ። 37ን ተክተን እንሞክረው። 37ን ስናባ 37 ያንሳል ከ50 ትሩ ነው። ስለዚህ ወዴት ይሄዳል? ወደዚህ ይሄዳል። እዚህ ጋር ሲሄድ ደግሞ ኢፍ ስቴትመንት አለን 37 ሞጁለስ 2 not equal to 0 ለሁለት ስናካፍለው ሪማይንደሩ 0 አይደለም። ስለዚህ ፎልስ ነው ማለት ነው። ይሄ ፎልስ ከሆነልን የነስትድ ኤልስ ፓርቱን ያያል። የትኛውን? ብራንች ቢ የሚለው ሪተርን ያደርግልናል። so this is a nested if statements ይሄን ይመስላል nested if። ስለዚህ መጨመር እንችላለን፣ ግን ኮምፕሊኬትድ ይሆናል እንደዛ አይነት እንትን። ከዚህ በላይ ብዙም የምንጨምረው ፕሮግራም ሊኖረን አይችልም እና አንድ ኢፍ ስቴትመንት ውስጥ ሌላ ኢፍ ስቴትመንት መጠቀም እንችላለን ማለት ነው። ስለ ነስትድ እዚህ ላይ ጥያቄ ካለ ወደ ቀጣዩ ከመሄዳችን በፊት ጥያቄ የለም? ግልጽ ነው። ይሄ ግልጽ ነው። ኤግዛምፕል ስንጨምርበት የበለጠ ግልጽ የሚሆን ይመስለኛል። ያ ማለት በአንድ ኢፍ ስቴትመንት ውስጥ ደግሞ ሌላ ኢፍ ስቴትመንት አይ ቲንክ እንደዚህ እያለም መቀጠል ይችላል ይመስለኛል። ሌላም ኢፍ ቢኖር ደግሞ እዛ ውስጥ እንደዚሁ ቤዝድ ኦን የምንሰራው ፕሮግራም ይወስነዋል። ምክንያቱም አንድ ኮንዲሽን ሌላ ነስትድ የምናደርገው የፕሮግራማችን የምንሰራው ስራ ይወስነዋል። አሁን እዚህ ጋር ይሄን ኢቫሉዌት ካደረገ በኋላ ሌላ እንደገና ኢቫሉዌት እንዲያደርግልን ስላደረግነው ነው ሌላ ነስትድ የተጠቀምነው። ስለዚህ the second if statement is depending on the first one በዚህኛው ኢቫሉዌሽን ይወሰናል። ይሄኛው ፎልስ ከሆነ ይሄኛው አይወጣም፣ በቃ ኤልስ ፓርቱ ነው እና ነስትድ ስቴትመንት በዚህ መንገድ ነው እንትን የሚለው። ታንክ ዩ ሶ ማች። የኢንዴንቴሽኑ ነገር ነው ኬርፉሊ ማየት የሚጠይቀው። ያ ምንድነው ኢንዴንቴሽን ኦልዌይስ ኮንሲደር ማድረግ ያለብህ በቃ ብሎክ ኦፍ ስቴትመንት ካለን ፋንክሽን ከሆነ ኮንዲሽናል ስቴትመንት ከሆነ አሁን ቀጣይ ሉፕ እንመጣለን። ሉፕ ከሆነ ኢንዴንቴሽን አለ። ሁሌ ማሰብ ያለብን ኢንዴንቴሽን አለ። ከዛ ውጪ ከሆነ ግን አሁን ለምሳሌ እዚህ ጋር ኢንዴንቴሽን እንደዚህ መስጠት አንችልም። ለምሳሌ ይሄ አውትሳይድ ነው መሆን ያለበት። በቃ ምንም አይነት ኢንዴንቴሽን አያስፈልገውም። ዜሮ ነው ኢንዴንቴሽኑ። ለፋንክሽን ለስቴትመንት ሲሆን ነው ኢንዴንቴሽን። ምክንያቱም ብሎክ ኦፍ ስቴትመንቱ ኢንዲኬት የሚያደርግልን ይሄኛው ስቴትመንት በኛው አካል ነው ማለት ነው። ስለዚህ ይሄ አጣይ ደግሞ ይሄኛው ስቴትመንት የፋንክሽኑ አካል ነው። ከፋንክሽኑ ውጪ ቢኮዝ ኢንዴንቴሽን በጣም ቤስት ነው። አሁን ለሌሎች ፕሮግራሚንጎች ሪደቢሊቲውን እንትን ለማድረግ ነው እንጂ ኢንዴንቴሽን ምንም አይነት ኮንሲደር አያደርግም። ግን ኢንዴንቴሽኑን የኮዳችንን አይዴንቲፋይ ለማድረግ ይጠቅመናል። አንዱ ቤስት የሚያደርገው እዚህ ጋርም እንደ ሩል የሆነው በቀላሉ የትኛው ኮዳችን የትኛው ላይን ኦፍ ስቴትመንት የየትኛው ነው የሚለውን በደንብ ክሊርሊ አይዴንቲፋይ ማድረግ እንችላለን ኢንዴንቴሽኑን ብቻ አይተን። ስለዚህ ይሄኛው ለምሳሌ ይሄ በዚህ ስር ነው ያለው፣ አጠቃላይ ይሄ ደግሞ በፋንክሽኑ ስር ነው። በቃ በቀላሉ ይሄ አይተን ይሄ ስቴትሽን ብቻ ነው ብለን መለየት እንችላለን፣ ምክንያቱም ኢንዴንቴሽን ነው። Thank you so much. It's clear. Thank you. Okay. So in this example, we have an if statement is nested under another if statement, as we have seen in the above. As we change the input, we end up on branches of
the tree? Yeah, it depends on the input of the function. ስለዚህ በፋንክሽኑ ኢንፑት ይወሰናል። አውትፑቱም ኤንድ የሚሆነው ስቴትመንቱ based on the input and the evaluation of the conditional statement. የዚህ conditional statement evaluation ነው ማለት ነው። The statement that follows the if is called the condition. condition ይባላል። ስለዚህ if keyword አለን then followed by conditional statement. ይሄ conditional statement አይተናል። ኮንዲሽን ነው የሚባለው። ኮምፓሪዝን ነው የሚሰራልን፣ ኮምፔር ነው የሚያደርግልን። እዚህ ጋር አሁን ብዙ ነገሮችን መጠቀም እነዛ በባለፈው ያየናቸው ኮንዲሽናል ኦፕሬተሮች በሙሉ እዚህ ውስጥ አሉ። ኦፕሬተሮች፣ ፋንክሽን አለ። ከአሁን በፊት የተማርናቸው እዚህ ውስጥ የሚቀር ነገር የለም። ሁሉንም እንጠቀማቸዋለን እንዳስፈላጊነቱ ማለት ነው። እንዳስፈላጊነቱ እንጠቀማቸዋለን። the condition can be either true or false. ሁለት ቫልዩ ነው የሚኖረው either true or false። ከዚህ ውጪ ቫልዩ ሊኖር አይችልም ኮንዲሽኑ። ይሄ ኮንዲሽን በባለፈው ክላስ እንዳየነው ኮንዲሽናል ኦፕሬተር ላይ either true or false ነው። ያው ኮምፓሪዝን ኦፕሬተር ላይም እንደዛው ያው ኮምፔር ነው የሚያደርግ ያው ኮንዲሽናል ነው የሚሆንልን። if the condition is true then we execute the statement under the if statement. The condition is true, the statement going to be returned under that if statement. ካልሆነ false ከሆነ ደግሞ የelse ፓርቱ ሪተርን ይሆናል። if the condition is false then statement is under the else part. if there is no else then we do nothing. እዚህ ጋር else ከሌለን ምንም አይነት አውትፑት አይወጣልንም ማለት ነው። ምንም አይነት አውትፑት። ለምሳሌ ይሄንን ብናጠፋው else ፓርቱን you see ሁለተኛው ላይ none ነው nothing because there is no output, there is no else part or there should be return something. nested if 51 ነው አይደለ? 51 ከ50 ያንሳል false ነው። false ሲሆን else part መኖር አለበት እዚህ ጋር የሆነ አውትፑት እንዲያወጣ። ነገር ግን ስለሌለ ምን አወጣን? none ማለት no value ማለት ነው። ስለዚህ else part ይሄ ነው። Hello? What happened?